يا ورانم نبر يتساساكم نبر يتجاوتهم نبر جن دهنا يهدلني على النجار لنديتي بلاش على منا من النجار ما سوكي سستنا أوك عنديتي ونا منا بيتام تسمتوا يوم نبرة من دارك ثم الكرم إيش أو أنا وده بيتسبق هيركوين بس عطو ملص على لونه إني حسابي نبر كسام دسرام سك بزاك توالا عندور جن أنا يندسر كسيا ونجزاير يندسر ونا نجارو تشونا ولتامت كوي هاي تسمعني قال لك نبر؟ كنا بركين عندي. إذا أولاد هذا مش أشرب كأنه قاعد كتير قرط. ما تشين ده ما دعك. تنش بيت سم لا يتشجر سل أنا بره بقى. مالك شل ما هون بقى كون دم وشي كان أباتين يالين ينتايم بقى جيزة ما صار له فعل بيه بره بقى شو مزات كافي يالون نجار ما موالات حل بيني زيال كون يالنين بقى. إني أونا تاني ما عندنا تاچني تقلل ده. تشك تشكو بزا مت على تو بزا. ما كورارفو بزه ترارقشنو ترارقشنو هيدش يقرطام ماتيم سلكنو اونتهني يتفتنكو بث غزياتوش بينورو يعني 2 عامت نو 2 عامتكو بتام بزو نو انياو 2 عامت بتام بزو نو نا بتام كبار غزي نبر بساتو ني زا ياسالفكوتنا 2 عامتون كن بتام افتنا نو ምክንያቱም ሁለት አመቱ ላይ ለስፔሻሊ ለሁለታችንም ከባድ ጊዜ ነበር አደግነቱ ያው ቪዲዮ ኮል ምናምን ተታያለሽ እኮ ጧት ተነስተሽ ግን እንዳካል አይሆን እንዳካል አይሆንልሽም እሷም ከኔ ውጪ ነገር ማሰብ አልፈለገችም እኔም ከሷ ውጪም ነገርም ሌላ ነገር ማሰብ አልፈለኩ እንዴ ነው እንደዚህ እናት ሊሰጣችሁ ነገር እኔ አለሁ አንቺ አለሽ ሶስተኛ ወገን ማስቀመጥ ምን ይችላል እግዚአብሔርን ብቻ ነው በማላች ምንም ነገር አልተረጥራትም አልፈራም ምናምን አይነት ነገር ሶ እንደውም አንዳንዴ ልታስቀናኝ እንትናን አገኘው ምናምን ትለኛለች እንኳን አገኘሽ እንኳን ተዝናናችሁ እንኳን በላሽ እንኳን ጋብሽ ማለት ነው ታጆም ባታለ ተናደዳለች እንዴት አይበሳጭ ማይቀናም ትላለች አልቀናምም አልበሳጭም ለምን እሷ ትሄዳለች ምንም ነስለኝ ማለት ነው ማምነው እግዚአብሔርን ነው ይሄ አሁን ያነሳችሁት ነገር በጣም ትልቅ ነገር ነው በነገራችን ላይ እንደዚህ በእምነት ጉዳይ ላይ የሚፈተኑ ሰዎች ዛብሄርን መፍተሄ ማድረግ በጣም በጣም ቆንጆ ሪዛልት ነው ቆንጆ ደረጃ ላይ የሚያደርስ ነገር እንደሆነ እየነገራችሁ ይመስላል ዛብሄር ብቻ ነው መፍተሄ ሆነላችሁ ያላችሁ በጣም በጣም ትልቅ ነገር ነው እንግዲህ ተመልካቾቻችን ይሄ በፍቅር ስለ ፍቅር የምናወራበት ፍቅር የተሰኘው ፕሮግራማችን ነው አብራችሁን ቆዩ እሺ ከዛ 2 አመት እንደዛ ያሳለፋችሁ አዎ 2014 ላይ ግንቦት ሳይገባ ሽምግልና ላካልኩት በድድሬዳዋ መላክ ስለማይችል ያጎቴ ጋር አዲስ አበባ ያለጎቴ ጋር እንዲላክ ተደረገና ለአባቴ ነገርኩት ስነግረው ፈቃደኛ አልነበረ ለምን እኛ ሀገር ሽምግልና ሲላክ ይመጣሉ ብለሽ አትናገሪም ድንገት ነው ቤት አለ በዚህ ሰዓት በዚህ ቀንና የሚባለው ከች ነው የሚለው ግን እንዴት ነው ለአባቴና ለአጎቴ መናገረው ግን እኔና እሷ ቀን ቆርጠን እኔ ቀኑን ኦሬዲ ይዤዋለሁ ቤተሰብ ተናግሬ ያለው እሷ አይነን ገና እየተመካከረች ነው ሁሉ ነገር ማለት ነው ሲጋሲዮን ካበድ ይላል ደሞ አቃራረብሽም ይስራልና እንዲ ሊመጡ ነው ተዘጋጁ ድግስ ድግሱ ይለም ያቀጠሩ ተሰጥቶሽ ነው ግዴታ አንተ መጪውና ይዟቸው ሲሄድ ሪን ፓርት ሰው ይናገር ይላል ምን ተፈጠረ በቃ ያንን ቀን ቆረጠን ምናምን ቤተሰብም በቃ ለልክ የሚባሉ ሰዎች ተፈልጉ ምናምን እኔንም የሚያቆኝ ፐርሰናሊ ማለት ነው ስለዚህ ዘሄደው የሚያወሩት ነገር እንዳያጡ ሄዶ ሲኬት ባታለም ሲልለም ቢስት ማለት ሁሉም አሉ ግን እሁድ ቀን ነው ሰው እነሱ ዴ ቱ ዴ ላይፋቸውን እየኖሩ ነው በዛ ሰዓት ማለት ነው ከዛ ኦልሞስት 5 ናቸው ነገር ናቸው ከዛ ሹፌሩ አውራት ሄዶ ስለሚያቀፍ ተሳውን ካፕታስቲን መጣዋልሽ ለማግሎቹ መጣዋል በላ ተናገር ምናምን ሲገባ ልጆቹም ቲቪያቸውን ያዩ ነው የተሰበም መላይ በቃ የራሱን ስራ እየሰራ ነው ምናምን ነገር ሽምግልና ወቅት ነው እሱ አልተናገርሽ ለአባቴ ነገርላለሁ እና እንዴት እንደሆነ አላቀ አጎቴ መንገር እኔ በጣም አጎቴን መፈራውና
መንገር ከበደኝና በቃ አባቴ አንተ ጨርሰው እየይተውኩት ኦኬ እና ገብተው ቤት ውስጥ ልጁ ሲገባ እንደዚህ ከዛ ላይ ወጥቶ የሚንታ ቤት ድረስ ሄዶ እንደዚህ ቆዛሪ ቀኑ ነው አልተዘጋጃችሁም ወይ ምንድነው ሽንግልና እንደዚህ ዮርዳኖስ አረ እኔ ምንም አቀው ነገር የለም እንዴት ይወት ቆመዋል እኮ ልጆቹ ምና ሽማግሌዎቹ ውጪ ላይ ምናም ተባለ ደግነቱ አጎታ ቲፒካሊ ድሬዳዋ ሰው ነው የማካበድ ነው እንትነሽ ጣጣ የሌለባቸው ሰው ናቸው በደንብ ነው በቃ ሪላክስ አድርገው ይግባ አረም ጭገራል እሱ በትታ ነው በቃ ሁዱን ያሳለፈ ልጆቹ ወደ መንታ ቤት ምናም ዲገቡ ተደረገ ገቡ ተባለ ያው እንዳልኩሽ ትልልቅ የተከበሩ ሰዎች ስለሆኑ በቃ ሲመለሱ ገልኛል ያልኩታል ተደበቁኝ ይላል ምክንያቱም እንዴ ሳትናገሩኝ አንተ ልኩን አላችሁ ምንናል ብዬ ማለት ነው ገቡ ምድርም ተካብሩት ምናምን ነገር አላችሁ ከዛ አኛ እንደዚህ የሚመጣንበት አረበና ተስም ተወቁጭ አለኛኩ ልጆቹ የጨረሱት ነገር አንተ እኛ እንደ አዲስ ምን ጀምሮ ምንድነው መስሉ ባይስማሙ እናንተ ማትመጡ ነበር ቁጭ አሉ ችግር የለውም እናንተ ባለ ትልቅ ሁሉም ትልቆች ስለሆኑ ይባባሉ በሚያቆጥ ቋንቋ ራሳቸው ሲያወሩ ሲጫወቱ የኛን ጉዳይ ቀጠሮ ተሰጠው ማለት ነው ለ15 ግንቦት 7 ስንት ነው አንድ ወር ይሆናል አዎ ግንቦት 7 2014 ላይ ቀጠሮ ተሰጠ እኛ በቃ ከዚህ በኋላ ከነሱ ጋር እናወራም ስልክ እንለውጥ ራሳችንን ተጻጽፈን እንነጋገራለን ተባባሉ አዎ ከዛ እነሱ ደውለው ቀጥታ ለሽማግሌዎቹ በዚህ ቀን ነው ተባባሉ መጣው ነገሩ እንደዚህ ቀን ተቀጥረናል አሉ ከበፊቱ በቃ የነበሩ ሰዎች ተሰብስበው ምናምን ድጋሚ ሄዶ ተሰጣችኝ ማለት ተፈቀደልኝ ግን በሰዓቱ በጣም እንትን ነበር ደውሉ አልነገርሻቸውም ወይ ምንድን ነው የተፈጠረው ምንድነው እኔ በጣም እየደነገጥኩ ነገራበት ነው ይገልኝ ነበር እሺ ቆይ ደውላለሁ ያኩ ስልኩን ሳይ ተዘጋለሽ ግን አትደውልም ቤታ ማን ጋር ደውላ ነግሬ ነበር የምትለው ሰው የለም እንዴት ሆኖ ምናምን ትላለች እንዴት ሆኖ አረ ነገር ያለው ምናምን ትለኛለች ታዲያ እንዴት ይሄ ነገር ሊፈጠር ቻለ እኔ አላውቅም ምናምን ትለኛለች እንዳልኩሽ ወደኛ አካባቢ አትናገሪ አሁን ላይ ነው ሞር ልምድ ይሆነ የመጣው ለቤት ሰመን ጋር እንጂ ሽምግልና ሲመጣ ድንገት ነው ካችም ይሉት ከዛ በቃ ተመሰረቱ ቆ ባህሉ ምንድነው እሱ ምናምን አለ ሰው ድንገት ነው ሰው የሚላከው ከፈለጉም በዛው ላይ አንቀበል ይላሉ ከፈለጉም ተመካክረው ይጥራሉ ግን በሁለተኛውም ስትመጪ ላይሰጡሽ ይችላሉ እኮ አዎ ሁለተኛውም ደግሰው ምናምን ፈቅደናል ሊሉ ሳይሆን በሁለተኛው ስትመጣ አይ ያላመንበትም ላንተ አንሰጥም ለልጆቻቸው አንሰጥም ማለት ይችላሉ እኮ ይሄ ከድሮም እንደዚህ ነበር ግን አሁንኛ ያለንበት ዘመን ምናቀው እንደዚህ ስላል ሆነ ደነገጠን በሳበስ አስተግተ ነበር አቻ ሽምግልናው በዛ መልኩ አለፈ በዚህ በሁለት ዓመት ውስጥ አልተገናኛችሁ የሆነ ጊዜ ምን አደረኩኝ ብር አጣራቀምኩና እኔና እሱ ንጣቅ አንዴ ነው ቤቱን ያየሁት ከዛው ጭ ያላቁ ከዛም በቃ ደጋግሜ ሳምንቱ ከመረሱ በፊት ቀን ትኬት ቆረጥኩና ሳልነግረው የት አካባቢ እንደሆነ መረጃ መሰብሰብ ጀመርኩኝ ሎኬሽን ይያበረው ያንደም ነገር መረጃ ወሰርኩ ለታናሽ ወንድሜ ነገር በዚህ ቀን እንደሄዳለው ከዛም በቃ እመለሳለሁ ከሳምንት በኋላ ምናምን ነገር እሻለኝ ቤት ያለውን አስተካከልኩና ድምጼና ፍጬ ትኬት ቆርጬ መጣሁ ለሊት ተነሽ ጧት ላይ ገባው እንደጋጣሚ ስገባ እሱ የሚሰራበት ቦታ ላይ ወዲ ያጎቴ ልጅ ነበር ከዛ ደውዬ ነገርኩት እንዴ መተሻል የምርሽን ነው ቀበኮ ስናወራ ቤት ነኝ እንዴ እየሰራው ነኝ ምናምን ይያልኩት ነው ከዛ ያጎቴ ልጅ ደውልኩት ነገርኩት መተሻል እዛው ቆም ያለው ነኝ ምናምን አለ ሱቁ ጋር ገባውና ቀስ ብዬ ተደብቄ ይዘከውናል ከዛ ሳይን በነገጥ አላመነም ማለት ነው የሆነ ምክንያቱም አሁን ከአስር ደቂቃ በፊት ደውዬ እቤት ውስጥ እንዲህ እየሰራው ነው ብዬ ነግሬዋለሁ እና ሳይን ደንግጦ ዝም ብሎ እኔ የረጅም ሰዓት ሌላ ሰው መስዬው ማለት ነው ከዛ ማነሽ እኔ ኤክሳይትድ ይሆናል ብዬ ነው እየጠበቀኝ ነበር እሷ ዝም ብሎ ነው ይሄን በቃ ከዛ ያጎቴ ልጅ ነው ቪዲዮ እየቀረጸ ነው ከዛ እኔ ድምጽ ብትም ምን ነው ደስ አላለህ እንዴ ምናምን አለ ኤክስ የጠበቅኩት ኤክሳይትመንት አለ ምንም እሱ ደንግጧል በቃ አላመነ ከሄድኩኝ የመጀመሪያ ጊዜ የተገናኘው ነው እዛ ጊዜ ነው ምን ሆነ ነው እንት እንዴ ሁለት አመት በላይ ይፋትልሽ ድንገት እዚህ ጋር አሁን ምን ታያለሽ ጣም እኮ የሚያስደነግጠው በጣም አምሮባን ነበር ይበልጥ ከማካት ይበልጥ አዲስ ሆነብኝ መልኳ ምናምን ደስ አለኝ
تايزن كما زرقا هيدن إذا سلنا بركي ما عندما تعلشي تعملك شيء لو ستعلش تعملك تعلش إن أنت نجيب تريجيو طابت كان منام يا أمارا متعلشي تكيان نجاقر كن يستعمل السالة فنابن لا من هكا اليوم هكا زي كوية شانا ما نصام انت كامت كون ندوم لما سكارة تقولو يسو كان جينا ميونو تكرش ولكن لماذا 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 تدو أولاً سلام قال تشارل ما مالكود قل مجيد مال شارلش أنا برد يحكي قل على أكمل يا لكتونة هوني نقرس تاوت مالسنا وستي إني راس مدبري يقابل لا يدبر على ونات لما نقر سير راك لا مدبر على مليت لا مدبر على مجرش حالي من الكتين مكا قزابل بفك أدك أنا نقابل لنا الكتين نيبتشان أبوي ما مدع زايد كنت مكاتو لك من قال لي وقام يراسون كافيين إني عند ذلك مكات سنتين أنا وانا قاية لها ورسان برد بسو سنقبار عم كبار مكاتنا هلا وقال شالكو تم دم معدي سنقري لهم وكار شقرا لبين تولو شي مكبارين الصوار اللهم كذا بك عاس شقرا تالي إن انتم بال منا بك الفلك سبيشالي ولوست ميقبونا قروش كبار تركاكين وبكا عدي سنقر ستا ساين بكا هي نقرين ليستار قالين هينتن نو دزين تنو دزين أي شارو تركوت نقرا تفرق من المرة دس سلال بيت أما قاري ثوبت أنا دس تلال لج سو من قال لي أنا سهل لي يا سهل في تشين هوتيل سوتا أنا دسو مي بالي لا تي زاري من تاكر من الله بال نو زكناو من أم نقدر ويس من كستن دم تو تفر على من تنو قدو سو مي بالي لا تامين أمش يلا كذا يوم أنا سهل لي كروكي أنا شو بحاجات ريالش تلف لج أني فيديو كارمي فيديو كارتوالو سو هوني أديس أجي لابي سو وجهي سعسر دا عامنين بك إيه فيديو بدم بكارس كت ماله يس نو سو ولا مالت كسر هاي بكرس هاي سو ولا برات نو ليرفال بزون ده زور زور رور ميل سو إلا داد سواد لا عدل إحنا سفر وسر تشين أشوا وسر كت كت كان ده سميش باي بالا السنة جرت سامي ما تلاقي عند الرجلون سايو باجا جونا من ده شلي جال سي سال منا ما قافات منا مسي ده سال ولا سال منا منا زاف الناس زافو جونا زي كده تمر دوان نا بما اللي ستيجي على لو سمي تكلا نقرش على شل فول منا من مي بلا بس وتوسط دشي لايف فكاي تكلا ترش الزوان مي شارو تنا إن سنتيمتر مأكل المانكيزو بس ما تسلو مي تكريستيانو جونا ما يتعلو بيني منا من نقرش على شيء زي سفرناني أنت لما لو أنا ملون لقرا سايتش لمن بسلك سنورة زيد كوني زي جاب أو زيو تاس لما ترين من الإيماجي اللي أرجو مش لو بيكتر إلا ما يبرز لو فروت من عمل لنا سوبر كاتشو على اللي ملاك من قال لي من عمل زينو أو زي اللي لونيا كبر بيشام يجيني وفرافر بيسلالو الناس سلم سين من لأنه هي من عمل يا الناس سلم بدم بايك أما سألنا لك ما هي سلنا بفكر بات أما نتاس لنا برس يا جيني ومقاتل ونجيسن شيء كبدو بيكار دستانة بأيور بدام تسمامين ودريد وموقاتو يكبر يوني تبس ميادر جميادة قرار للا ستكيري لك عبا وانا متبسي بكا واباكو يوني بدام دس مي لهمنا في دمية سامرنا بزو ساووتشن دام يهيدو موقاتو بيكار دستان قل لسونات لفيت بدام قنجونا زا منم بكا موقاتو بنت نشكا بدي بتالي قنبوت ساني حاملي لي تنش موقاتو كاساني جمورو موقاتو كابدي علينا إذا كرمت بمنو بس كذي زام زام قتنا ما تعلينا بقى كسر سوال سو وقت ميوتا إن تهيزونا مرجع ما وقشن تبعلش بقى بقرشيش تدي بالش توزع آه كذا بس ميلو سو سميتا إنه
አንድ ሳምንት ነው ያው ዛካኒ ጋር ጥሩ ጊዜ አሳለፉ። ተመልሶ ያው እየከፋም ቢሆን ወደ አዲስ አበባ ተመልሶ መጣ። ከመቼ ነው ምን ላይ ይያልሽ ቀይ ተነጫኛች? እኔ ግን ሲል በቃ አቀሰች። ወስማ በጣም ነው ያለቀሰችው እናም እኔ ራሱ ተሰማኝ ዘን ጊዜ ካጻነቻት እናም ነገር በሌሊት ተነስቼ ያው መጣ አይደከኝ ማለት ነው። ከዛን ማውራት ጀመርን ምንድነው ያሳክ ያለው ስለው እሱ ጭራሽ የውጭ ፕሮሰስ ጀምሮልኝ ነበር ሳይነግረኝ ማለት ነው። አብረን ተጋብተንስ ብሎ እንዴት ነው መሆነው አልኩት። ከዛ ደግሞ ለተኛ አልነገረኝ በጣም ለታናደርኩበት የነበረው። ከዛ አረጋጋኝ ለምን ጦጦ ማርያም አንሄድም አለኝ። እኔ ስለማላክ በስም ብቻ ነው እሺ ሄድን አብረን ሄጃየሁት በጣም ደስ ይላልን። የሚገርምሽ ነገር ስንደምን አንድ ፍራሽ አንድ ስቶቭ ነው የገዛ ነው። ሌላ ነገር ምንም መጋረጃ ብላ ምንም የሚል በቃ ብርድ ልብስ ገዛ የተቀረውን እናቱ ነች አብዛኛው ነገር እሷ ብቻ ማላችሁ ማለት ይቻላል። እንደውም ሲቆይ እኛም የተሻለ ነገር ላይ ሆነን ቤቷም መቃችን እየበዛ ሲመጣ ቤቷም ስትጠባን ጊዜ እዛው ግቢ ውስጥ ሆነ የተሻለና ሰፋ ያለ ቤት አገኘንና እዛ ወደዛ ሙቭ አደረገን። አከራችንም እግዚአብሔር ይመስገን በጣም ጥሩ ሆነና እኛና እነሱ አብረን ነው እንትን ያለነው የነበረውና ብዙ አትጫነንም ምናምን ነበር። ስለዚህ ወደዛ ሙቭ አደረገን እዛ ነው ከተከኛው ኑሮ የሚባለው ኑሮ መጀመር የጀመርነው ማለት ነው። ላይፍ ምን እንደሆነ እሷ ምን አይነት ባህሪ እንዳላት እኔ ምን አይነት ባህሪ እንዳለኝ በትክክል ማወቅ የጀመርነው በቃ እዛን ጊዜ ነው። ባይመከርም ላይ ከመጋባት ከማግባት በፊት አብሮ መኖር የማይመከር ነገር ቢሆንም ግን እኛ በሰዓቱ ባለን ነገር እስከመቼ እሷ ስትል እሷ ስትመጣ እኔ ሲል እኔ ስመጣ እንዴት እስከመቼ እንኖራለን? አማራጭ አልነበረም። ሰው ከሩቅ ሆኖ ብዙ ነገሮችን ቸጅ ያደርጋል። ለምሳሌ አሁን በተዳር በጓደኝነት ውስጥ ሆነሽ እግዚአብሔር ሁሉ ነገር የሚጨርሰው ከዛ እንደቀልድ ቁጭ ብለን በቃ ቀን እንቁረጥ ምናምን ተባባለ። ምንም ነገር ሳይኖረን ቀን እንቁረጥ ተባባለ። ምንም እንጃችን ላይ ነበር ምንም አልነበረም። ኤሌክትሪክ መንከፍለው ብቻ ነው የነበረ ማለት ነው። ቀኑ ይቆረጥ ምናምን ተባለ። ለቤተሰብ ማሳወቀን እኛ ልንጋባ ነው በዚህ መልኩ መኖራችንን ተብለናል። የእናንተ የድግስ አምሮታችሁ የሆነ ቀን ይሳካል። ለጊዜው ግን እኛ መጀመሪያ በእግዚአብሔር ፊት እንክበር በሰላምና በጣም በሚያምር ልብስ አሰርተን ምናምን ተዝግጁ ሆነ። ከዛ ወደ ቀለበቱ የቀለበቱም ነገር እንዲሁ የቀለበቱ ሁኔታ ላይ በጣም ተጣልተን ነበር። እኔ የምፈልገው ቀለበት ነበር ኤክስፔክትም አደርገውና ፈርጥ ምናምን ነገር ያለው ቀለበት ወዳለው እና ለብቻ ፕሮሚስ ሪንግ እና ያው የጋብቻ ቀለበቱ ማለት ነው። ምን አለኝ አንቺ ሆነ ሽቢ ነው እንጂ ቃል አርቲፊሻሉን ጋር ሲያደርግልሽ ነበር እንዴ ነው ብዬ አምጥቼ ባረጋግጥኩ። ከዛ ምን ብዬ እስኩት መሰለሽ ቅባ ቅዱስ ይቀባል ለዚህ አርቲፊሻል ደግሞ ሆነ ይለበት ቀለበቱ ሳይሆን እኔ በልቤ ታሰር እንጂ ነገሮች ቀለበቱ ነገ ላይ የምትለውጪው ነገር ነው። ነገ ላይ ወደፊት እያደገ ሲሆን ገዝቶ ለኔ የሚሰጠኝ ነገር ነው። ምንም ከባድ ነገር አለ እዛም በቃ እሺ ይሁን እያጉረመረምኩም ቢሆን ከፍቶኝም ቢሆን እሺ ይሁን እያልኩም ቢሆን አሁን የለበስኩትን ቀለበት ተገዛልኝ። በጣም ቆንጆ ድግስ ደግሳ ከቤተ ክርስቲያን ፕሮግራማችን በኋላ እኛ ያሰብነውን ነዳያናችንን በዚህ አጋጣሚ ብሉጋሪያ ቤተ ክርስቲያን ካርቸሎ ሚካኤል ይባላል እዛ ያሉ ሰንበት ትምህርት ቤቶች ናቸው ነዳያኖቹ ምናምን አሰባስበውልን እኛ ያሰብነው በየመንገዱ ልንሰጥ ነበር። እነሱ ግን የሚያስፈልጋቸውን ሰዎች የማብላት እነሱ ስራ ስለሚሰሩ ሰብስበውልን አስቀምጠው አዳራሹ አስቀምጠውልን በሳህን ሁሉንም ተዘጋጅቶ አበላን አጠጣን። እኛም ከነሱ ጋር ተቋደስን። ከዛ ቤታችን ስንመለስ በቃ ትልቅ ድግስ ነው ደግሰን ነበር። አልጠበቅኩም እነት ለመናገር የወጣሁት ከእሷ ቤት ነው። እሷ ደግሞ ካጎቷ ቤት ነው የወጣችው። ደስ ነው ያላቸው ቤተሰቦቼ በጣም። ቤተሰቦቼ እንደሩክሽ ያው ከድሬዳዋ ለሰርጉ ብለው መጡ። ደስ ነው ያለኝ በጣም። እኔ ስጋና ደግሞ መቀበል ነው ዋናው ትልቁ አላማዬ። ቀኑ አልፎ ወደ ቤታችን ገብተን በቃ የሆነ ደስ ብሎሽ የምትገቢ ያ ነገር ከተሳካ ብለው ቤታ መስጋና ማለት ሁሉ ነገር አለቀ። አንተ ባሰብከው መንገድ ሁሉ ነገር ተፈጸመ። ያን ነገር እውነት አረሳውም። ያቺ ቀን እንዳ ትላንትና እንደተሆነ ነው አይኔ ላይ ብልጭ ብላ የምትመጣውና በጣም ደስ የሚል ጊዜ ነበር ያሳለፍነውና ቤተሰቦቼም ጓደኞቻችንም ሁሉንም በዚህ በእኛ ህይወት ውስጥ ሆናችሁ ለኛ መልካም ስትመኙ የነበራችሁ ሁሉ በጣም እጅግ በጣም አድርገን እናመሰግናለን። እና
እግዚአብሔር ያው ትልቁ ደግሞ ለሁሉ እግዚአብሔር እውነት ከናቱ ጋር ክብርና ምስጋና ለሱ ይግባው። እኔ እዚህ ቦታ ደርሳለሁ ብዬ አልጠበቅኩም እና ሁለት አመት ከታኩል ትዳርን መሰረትን ማለት ነውና ደስ የሚለው ነገር ከዛም በኋላ ነው እውነተኛው ነገር የሚመጣው። ብዙ ጊዜ እናቴም ትላለች ልክ በር ሲዘጋ ነው ትክክለኛ ህይወት የሚታየው ትላለች። በቃ እዛ መንገድ አያችሁት ይሄንን ህይወት እኔ አሁን ላይ በጣም ለብዙዎች ምክር ምንድነው ከጋብቻ በኋላ የሆነ ሃኒሙን ነገር ቢወስዱ ያስፈልጋል። በጣም ነው የሚያስፈልገው። ለምን 3 ቀን የሚሆን 4 ቀን አብረሽ ጊዜ ማሳለፍ አለብሽ። በምን አይነት መንገድ ይረዳሻል? ሴት ልጅ ብዙ ጊዜ አንደርስታንድ የሚያደርጋትን ወንድ ነው የምትፈልገው። ወንድም አንደርስታንድ የምታረጋውን ሰላም የምትሰጣውን ሴት ነው የሚፈልገውና በምን መንገድ ነው የሚረዳሽ? እንዴት ይረዳሻል? እንደሚረዳሽ ደግሞ እንዴት ነው የሚሰማሽ? አንደርስታንድ ያደርገኛል እንደዚህ እንደዚህ ነው እኮ ስለው በጣም ኦኬ እንደዚህ ብታረጊ ይችላል እንደዚህ ጥሩ ነው እንዲሁኝ በጣም ይለኛል። እሱ ነገር በጣም ነው ደስ የሚለኝ። ብዙ ጊዜ ትዳርን ይፈራሉ ወጣቶች። ይሁን የሚያዩት ነገርም ሊኖር ይችላል የሚሰሙት ነገርም አለ ትዳር ከባድ ነው የሚባለው። ሰው እሱን ፍራቻ ብዙ ጊዜ ወደ ኋላ እንዲሸሹ የሚያደርጋቸው ትዳር ከባድ ነው የሚባል አባባል አለ ብዙ ጊዜና ትዳር ከባድ ነው ወይ? ትዳር ከባድ ነው አላየ ባህል ያላቸው አስብ ያሷ ከድሪዳ እኔ ከአዲስ አበባ እሷ በጣም ስትሪክት በሆነ አስተዳደግ ያደገች ናት። የኔም ልክ እንደሷ ባይሆንም የሆነ አስተዳደግ ውስጥ አድጌያለሁ። እኔ ነገሮችን ቀለል አድርጌያለሁ ከችግሮች ልቅ መፍትሄዎች ላይ ትኩረት ማድረግን ስፔሻሊ ደግሞ ከምናገር ቃላቶች ላይ ብዙ ዋጋ አለ ብዬ ስለማምን ከምናገራቸው ነገሮች ቆጠብ ማለት ነገሮችን አዘወትራለሁ። ለምን እንደኔ ያለውንሽ አንተ ለምን እንደኔ ያለውንክ ሁለቱም ሆናችን እኮ ጥቅሙ ይሄ ነው። እሷ የምታመጣውን ሀሳብ እኔም የማመጣውን ሀሳብ አይተን ከግራ ከቀኝ አስተያየተን ትክክለኛው መንገድ ለመምረጥ እኮ ነው አይደለ? ጥሩ ሀሳብ ታመጫለሽ ትክክል ነሽ ወይ ደግሞ እኔ ሁልጊዜ ቅርታ ስለምጠይቃት ሁልጊዜ ትክክል ነኝ የማለት ስሜቶች ደግሞ ሊመጣባት ይችላል። ስለዚህ እሷን በተራዋ እኔ የምናገራቸውን ትክክል የሆኑ ነገሮችን ደግሞ መቀበል ሀሳቦችን መቀበል ማድረጉ ላይ እነዚህ ነገሮችን ነው ኢጎሽን ማስተንፈስ አለብሽ። በቃ በጣም ብዙ ትምህርት እየወሰድኩኝ ነው። አንዳንድ ጊዜ ሁለቱም እውነት ሆኖ የምታገኙበት ጊዜ አለ። አንደኛው እውነት ምናልባትም አንደኛው በለጥ ሊል ይችላል የተሻለ ሊሆን ይችላል ግን ሁለቱም እውነት ነው። ሶ የአንድን ሰው እውነት አንደርስታንድ ለማድረግ መሞከር ነው እንጂ የራሴ እውነት አንደርስታንድ ይደረግልኝ የምንል ከሆነ ነው ግጭቶች ይፈጠራሉ ብዬ አስባለሁ። ሶ እናንተ ውስጥ የሷን እውነት ለመረዳት አንቺም የሱን እውነት ለመረዳት ስለምትሞክሩ ይመስለኛል አይደለ? አንዳንዴ ደግሞ በተመሳሳይ ጉዳይ ሁሉ እንጨቀጨቃለን። ልክ መጨረሻ ላይ ታውርተን እንደጨቃጨቅ እንደ ልክ ስንደርስ እንደኔም እኮ እናሰቁት እኔም እኮ እናሰቁት አንድ አይነት ነገር ሐሳቡ ብቻ ነው እሱ የተረዳበት መንገድና እኔ ያየሁበት መንገድ የተለያየው ነው። አማርኛው ተመሳሳይ ሆኖ ግን የምታስረጅበት መንገድ ነው የተለያየ የሚሆነውና ብዙ ጊዜ እንደዚህ አይነት ግጭቶች አይጠፋም። ያው ትዳር ላይ ስትሆኚ እኔ ለሷ ለመሸነፍ 100% ዝግጁ ነኝ ስለምወዳ ስለማፈቅራ ስለማከብራት እሷም ለኔ ተመሳሳይ ስሜት አላት። ለኔ መሸነፍ አለባት መሆን ያለበት እስቲ ዛሬ እሺ ልበለው የሚባል ነገር አለ። ነገሮች ሲጣጣፉ እኮ ነው የሆነ ሰዓት ላይ አንደኛው ሰከን ቢል ነገሮች እዛ ጋር ያበቃሉ። ግን ታይዞ የሚከጥቁት ለዛ ነው። ስለዚህ የሆነ ታይም ላይ ነገሮች ለካማው መንገድ መያዛቸውን سنረዳ መሸነፍ ነገር ገብቶሻል መሸነፍ አለበት ከዛ ጋር እንዲቆም። እዛ ጋር ካልቆመ ግን ነገሩ ታይዞ ይቆያል ይከጥላል። ደግሞ ሴቶች በባህሪያቸው ፋይል የማውጣት ትልቅ ችሎታ አላቸው። ካቲታ እንደዚህ ሰዓት ምናምን እንደዚህ ላይ ነበር ቴሪም ትያለች ታውጣለች። ኢቭን ማገናኙ ጉዳዮች ስናወራ ማለት ነው ለምሳሌ አሁን በምግብ ዙሪያ የሆነ ጉዳይ ስናወራ የሆነ ቀን እኮ እንዲህ ብለህ ነበር ለምን ያቺን ክርክር ለማሸነፍ ይጠቀማታል። እኔ በዚያ ጋጣሚ ትዳር ለምትፈሩ ሰዎች ምንም ያስፈራ ነገር የለውም እግዚአብሔር ነው ሁሉ ነገር የሚፈጽመው። ዋናው መመስረቱ ብቻ ሳይሆን አብሮ መዝለቁ ላይ ነው። ድል ያለ ሰርግ መደገሱን ብቻ አይደለም አሁን ላይ ተረዳሁት። እኔ ከደገሽ በኋላ አንቺ ነሽ ወደ ቤትሽ የምትመጪው አብረሽ አንቺ ተስማምተሽ አብረሽ መዝለቁ ላይ እሱ ነው ዋናው ትልቁ ነገሩ እና በረከቱ ነው በጣም ትዳር በረከት ነው። ከእናንተ በጣም የተማርኩት ነገር ይሄ ነው። በጣም ደስ ይላል። በፍቅር ስለፍቅር ፍቅር ሸዋችን ነው። በፍቅር ስለፍቅር የምናወራበት ሾው ነው። ስለመጣችሁ በጣም ነው ደስ ያለኝ። ያለችንን ስቶሪ አሁን አጋራ ብለን ነው እንጂ
بتاليم كفتنيا متعورة ده إذا نبت ما رلم لايف عشان بزو سوكو متعورة ده ميا سلفة عن تكاك أنا نتلي لك نجاروتش إنه تسمارك كالشالة لما ماري شلال بيا لاسيب بزيج بارا تامتوست هني هال بزو بزارة تامت نشلون لما يبالو هيا متهم سلاس عمتهم يكوي صور شالو كن سلاس عمتهم كويتها نجاروتشن أتاكرون أستولو كلا ما يتنسى بزو ساي مارو يالفالو كن إن أنت بارا تامتوس إذا ما رحتو تلك نجارنا أو لأن أنت تنشل مسلي شلال لنجي أهون ياور رحتوس نجار بتام تلك نجار هيدامو نجاروتشن بتام أتاكراتشو تايو سووش ناتشو لما مارزك جيبو ناتشو سووش سلو ناتشو بتام دسيلا لينين يا فكر تاريك سلا جاراتشو ياوزي شو لين كدي بمج أشافك راتشو مجرى لزالة بارا يعني البرنامج هاي تاتشو تالر هي فاستن كدي جدنا كمان يجمع كمان يجمع أنا اللي جمع أنت تصار قال له جمع هالشي ودو بعد بيتي بولس كزاين هتجيك بتأمنا مود رجيم دمينا كدينا كزاوي استلين قدي ودا في تعبرن تلك فري من نافر عندنون بزوجاتنا لون سوتش من نرى تحت لك بوثام من ندرس بيت سوتشاتنا من نتور عند نون إخباري دانا نيم دمي أودا كمين سالة شيء سالة ليو إخباري تج أمر وبد مال كاميستو هون لزان إخباري في كاد لين أنت من دزه بني وكلين النملة اللي ملا أصلها نيكو وانشين مال في اللي ملا تعلو على لا ناتو تجابتش هي بمال في اللي بس رجنا يلعلو شكلت أمارك يود شالو أفكر شالو بهوتي كادر ركواش جو تذكر لنقروش إيمي جمّرو مالاتي جالان هنجينش ولي كزينا قرات هالو تذكر إيه كسر روح جو نقروش ساندو هالسانات بزو ستاتو جم بسارة بزو ماهونو سانوش بواسيني بنورم عند تذكر لنقو ساني وسانكوت بنور سانو إكزايبير سان سلاتي بتعمام سكنا لو يعني سنوش بتعمام الدلين يعني لا أفكر شاء الله ورجع من دوينا تينا من يد شاء الله. مياسك أنا بعرف جاروش نتاعي. بس يقولون ياسلا متاعش بيت أمام بزو تمشي تستبرتشون على أربعة تاماتوس بزو تمرتشو عليهم يعني مثل استمرتشون سلا قرتشون بيت أمام نام سكنا له. يين كتير بفكر سلا فكر من نورا بتفكر شو أتشنا وزي برنامج لاي مساعدة في متفلكو متاعشو فكرتشون مجلس متفلكو لو لا جوتشاتشو لا هتاتشو لون دماتشو لا فكرة إنه تشاتشو لا بالا بيتوتشاتشو فكرتشون مجلس متفلكو لين يا فكرتشون ما قرت متفلكو لا كسر بس كمان لا تصير كتر يدوي لا تشو تمس جابو هي فكر شو نبرة إن دزيرة متمشتون لا فكرة إن النار عدد رجع كاسما فرنتشر بتعمل نعم سجن على لني أو نان تنجي سوفا مجلس متفلكو كاسما كاسما فرنتشر إن نعم سجن على لني بمية كتلو برنامج كمان نتكلم عن كذي تشاو